በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አመስግኑ። ያላችሁ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ። Thank you.
Thank you.
Yeah.
The tower to tower.
ላንድስኬፕ ነው ማንዴ ተመስገን ትረደማይ ፈንታ ለታበ ትሻለ ሰው ከታችልም እንደና በጣም ብዙ የጫወታቸው ጫዋታዎች አሉ። ትውውቅ አለ ማንንም ሰው ከታችልም አላቀ ነገር አድርጎልናል እንዳልክዬ ያው በቃ እጅ ገም ወደው በጣም የምወደው ጌታ ለኔ የሰጠኝ ወንድሜ ነው። ዛሬ ደግሞ እሱ ተጠምቋል። የክርስቶስ ኢየሱስን አዳኝነት ለመመስከር ምልክት በላዩ ላይ አርጓል። ኢየሱስ ክርስቶስ ያድናል። ወዳቸዋል። ተባረ ይባርከኝ። እንዳልክ ቪዲዮ ፖዝ ሆኖ አለ አንድ ቪዲዮ ነው ሆነ አርጎ እንዳልክ እሺ እንኳን ደስ አለ እንዳልክዬ፣ እንኳን ደስ አላችሁ ሁላችሁንም። ቪዲዮ ፖዝ ነው እኔ ጋር ብቻ ነው ወይስ ሁላችሁም ጋር ነው? ቅዱሳን ይወጣ ግባ። ኦኬ
እሺ ተባረክ ፓስተር ኤርሚ፣ አሁን መቀጠል ትችላለህ። ቅዱስዬ፣ ሌሎች ወገኖች አይቀጥሉ ይቀጥሉና ኤርሚ አውራ። ያው ግድ የለም ቀጥል። ታላቆች ይጨርሱ ብለን ምን እኔ ጩጬ ነኝ እያልክ ነው? እሺ ተባረክ ዶክተር የስላየው ፓስተር ወንድሜ ቢኒ፣ እቴ ዲቦራ፣ እቴ ብካ ቅዱሴ፣ እንደዚሁም ወንድሜ ፖል፣ ሌሎችም ቅዱሳን ወገኖች በምድር ዙሪያ ያላችሁ በጌታችን በኢየሱስ ክርስቶስ ስም ሰላም ብያለሁኝ። እንዳልክ እንኳን ደስ ያለህ፣ እኛም አብሮ ደስ ብሎናል። በሰማያትም ያሉ ቅዱሳን መላእክት በእንዲህ አይነት የህይወት ስርዓት እንድንመላለስ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠን ነገር ስለሆነ እነሱም ደስተኞች ናቸው በመዳናችን ወደዚህ ህይወት መጨመራችንን። በሰማይም ታላቅ ደስታ ነው እና ክብር ለጌታ ይሁን። ለኃጢአት ሞተን ለጽድቅ ሕያው ሆነን እንድንኖር ከጌታ ጋር ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ በመተባበር ገና የውሃ ጥምቀት ያልተጠመቃችሁ በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ግን የውሃ ጥምቀት ያልተጠመቃችሁ ወንድሞች እናቶች እንመክራችኋለን። በያላችሁበት አጥቢያ ወይ ደግሞ ባላችሁበት ምድር በጤናማ አብያተ ክርስቲያናት ሂዱና መሰረታዊ ክርስትና ትምህርት ተምራችሁ ከሆነ ተጠመቁ። መሰረታዊ ክርስትና ትምህርት ካልተማራችሁ ተማሩና እንዳልክዬ ተጠመቁ። ሁላችንም ተጠምቀናል። ቅድም ዶክተርዬ እንዳለው ይሄ ቀላል ስርዓት አይደለም። ጌታችን የሰጠን ማንም ሊነቀው የማይችል ስርዓት ነው። ቅዱስ ስርዓት ነው። እግዚአብሔር አምላክ የተባረከውን እንዳልክዬ ለዚህ ቀን ጌታ ስላበቃ እግዚአብሔር አምላክ የተባረከውን እኔ ዛሬ መጠመቅህን ሳይ እንግዲህ እግዚአብሔር አንደኛ የዘላለምን ህይወት እንድታገኝ ጠርተዋል። ሁለተኛ ደግሞ በመንግስት ውስጥ ወንጌል የምታገለግል ሰው ነህ። ስለዚህ በሚመጡት ዘመናት ላይ ከጌታ ጋር አብረህ ጸንተህ ቆመህ ትምህርት በዚህ ብቻ ያበቃ፣ በዚህ አራት ወር አምስት ወር በዚህ መሰረታዊ ክርስትና ትምህርት ብቻ አይደለም፣ በግል ከጌታ ጋር የዲቮሽን የጸሎት ጊዜ ሊኖርህ የቃል ማንበብ እንደዚሁም ደግሞ በነገረ መለኮት ትምህርት ቤትም ገብተህ መማር ካለብህ ተማርና፣ ምክንያቱም ትልቅ ሚሽን ከፊት ለፊት ስላለ ማለት ነውና፣ ነገ በአንተ እጅ ደግሞ የሚጠመቁ በጣም ብዙ ሺዎች አሉ። በአንተ እጅ አንተ አስተምርሃቸው የሚጠመቁ በጣም ብዙ ሺዎች ስላሉ ለዛ ራስህን አዘጋጅ። መለየት ካለብህ ነገር ተለይ። አሁንም ማለት ነው ቅድስና ማለት ለእግዚአብሔር መለየት ማለት ነው። እግዚአብሔር አምላክ እያስተማረህ ደግሞም ጸጋውንም ስላበዛልህ ከብዙ ነገር እየራቅክን ያለው ወደ ጌታ እየቀረብክን ያለው ነቢይ ጥሌ በጣም የተወደደ ለኢትዮጵያ ቤተክርስቲያን እግዚአብሔር ከሰጠን አገልጋዮች አንዱ ነው። ስፍራን እንዳትቀይር በዛው አሁንም ቀጥል። ይህን የምተውልህ ጌታ እግዚአብሔር ይባርክህ። ለዚህ ቀን ስላበቃ በጣም ደስ ብሎናል። ያ ስለ ጌታ ስለ ኢየሱስ ክርስቶስ ሲሰበክ ያለ ግብዝነት ከዓይንህ ላይ ይፈስ የነበረ እንባ በደስታ እኛንም ያጥለቀለቀን እንባ እንደዚሁ በከንቱ ፈሶ አልቀረምና ያንን ለጌታ የተሸነፈ ልብህን ለእሱ አሳልፈ በመስጠት የህይወት አዳኝና ጌታ አድርገው ተቀብለው ከእሱ ጋር ለመኖር እንድትወስን ጌታን የረዳህ እኛንም ጌታን የረዳን ለህይወት የሚሆንን ንስሐ የሰጠን ጌታ መንፈስ ቅዱስ ከምድር እስከ አርያም ስሙ የተመሰገነ ይሁን። በጣም ደስ ብሎናል። እንወድሃለን እንዳልክዬ፣ ተባረክልን። ጸጋ ይብዛላችሁ ቅዱሳን። በሰማይ መላእክት ዘንድ እንኳን ታላቅ ደስታ እንደሚሆን መጽሐፍ ይናገራል። እኔ ደግሞ እንደፈራሁት ይሄ ልጅ በጣም የፈራሁለት ነገር እየገሰገሰ ነው ያለው። በጣም እንደፈራሁለት ማለት ይሄን ሰው እግዚአብሔር በኃይል እንደሚጠቀመው አምናለሁ። የምሬን ነው። መለኮታዊ ፍጥነት እግዚአብሔር አምላክ በዚህ ሰው ላይ እያስቀመጠ እንደሆነ አምናለሁ። ገና በጌታ አንድ ዓመት በጌታ ሁለት ዓመት ሰዎች በጌታ በሀያ ዓመት ሰላሳ ዓመት ኖረው ያልሰሩትን እግዚአብሔር በጥቂት ዓመታት በሱ መለኮታዊ ፍጥነት እንደሚያደርግ አምናለሁ። እግዚአብሔር በኃይል እንደሚሰራብህ አምናለሁ እና ጌታ ኢየሱስ ስሙ የተባረከ ይሁን። ዛሬ የተወደደው ወንድማችን ያ አንደበቶቹ አንዴ ጥሌን አውሩ። እሺ እሺ እሺ። ሰላም ነቢይ ጥሌ፣ እኔ ላቁምና አንተ ወይ ሰላም በል።
ጸጋና ሰላም ለሁላችሁም ይሁን። በጣም ደስ ብሎኛል። ዛሬ ጌታ እንግዲህ በጣም ድል ሰጥቶናል። ወደ ሰባ አካባቢ የሚሆኑ ሰዎችን ነው ያጠመቅ ነው። የጌታችንን ትእዛዝ ነው የፈጸም ነው። ደቀ መዝሙር ሆነው የሚሰሩ በጣም ብርቱ ያው እንዳልክ ምስክር ነው። እንግዲህ እግዚአብሔር በጣም ብዙ ትውልድን የሚያመጣባቸውን እንደ እንዳልክ ያሉ በጣም ብዙ ወጣቶችን ምርኮ አድርጎ ሰጥቶን ይኸው እያጠመቅን ነው። እንቀጥላለን ይህንን ስራ። ገና ወንጌል ምድርን እንደሚክድ እናምናለሁ። የተሰቀለውን ክርስቶስን እስከ መጨረሻ እንሰብከዋለን። ይህ የመጨረሻ ዘመን ነው። አሁን ኢየሱስ ሊመለስ ነው። ጌታ ሊመጣ በደጅ ነው። ሌላ ርዕስ የለንም፣ ሌላ ፕሮግራምም የለንም። ጌታ ኢየሱስ ክርስቶስን እንደተሰቀለ እንሰብከዋለን። ፈጽሞ ትውልድ ሁሉ ሊድን ይገባል። ዓለምን የመጠቅለል የእግዚአብሔር የመጨረሻ ፕሮግራሙ ይሄ ስለሆነ ሁላችንም ተያይዘን ይህንን ወንጌል እንሰብካለን። ሌላ ርዕስ የለንም፣ ሌላ ወሬ የለንም። ኢየሱስ ክርስቶስን ሰብከን እድሜያችን ያልቃል። ምናልባትም ጊዜ ብቻ ሳይሆን ሕይወት ከጠየቀንም ይህንን ኢየሱስ ክርስቶስን ሰብከን መክፈል ያለብንን በሙሉ ከፍለን የሚቀጥለውን ትውልድ ሰማይ እናገኘዋለን። እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። በጣም ደስ ብሎኛል። እጅግ ነው የምወደው፣ እጅግ ነው የምወደው። በጣም ጄኒው ነው። በላዩ ላይ እግዚአብሔር ያስቀመጠው ብርቱ ነገር አለ። ከሚማረውም ትምህርት ባሻገር በጣም በትጋት ይህንን ሶስት ቀን ሁሉ በጌታ ፊት ነው የቆየው። ራሱን እያዘጋጀ እየጸለየ ምን እያለ ነው የቆየው። ይኸው ዛሬ ጌታም ድል ሰጥቶታል። ተያይዘን ደግሞ እግዚአብሔር መንግስቱን ወንጌል እንሰራለን። እጅግ በጣም ወዳችኋለሁ ሁላችሁንም። እንዳልክዬንም እንኳን ደስ አለ በሉት። እወዳለሁ በጣም በጣም። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ጸጋና ሰላም ከሁላችሁ ጋር ይሁን። ጌታ ክርስቶስ በጌታችን በኢየሱስ ክርስቶስ ሞት የእግዚአብሔር ፍቅር በኃይል የተገለጠበት፣ በትንሳኤው የእግዚአብሔር ፍቅር በኃይል የተገለጠበት፣ በትንሳኤው ደግሞ የእግዚአብሔር ኃይል በኃይል የተገለጠበት ሕይወት ስለሆነ ጌታ ኢየሱስ ስሙ የተባረከ ይሁን። እንዳልክ በጣም እንወድሃለን። እንኳን ጌታ መልካም አደረገልህ። ደግሞ ቀጣዩ ዘመን የእግዚአብሔርን ቃል በደንብ እየተማርክ እየበለጸግ እየጎለመስክ የመጽሐፍ ቅዱስ እንደሚናገር እንግዲህ ሁለት ሙላት ነው ያለው መጽሐፍ ቅዱስ ላይ አንደኛው በቆላሲስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ሁለተኛው ሙላት ደግሞ ኤፌሶን 5:18 ላይ መንፈስ ይሙላባችሁ ይላል። መንፈሱንም ቃሉንም እየተሞላ ለብዙዎች መፍትሄ እንደምትሆን እግዚአብሔር በአንተ ሆኖ ብዙዎችን እንደሚያጽናና ወደ መንግስቱ እንደሚያመጣ አምናለሁ። እንኳን ደስ አለ፣ እንኳን ደስ አለ። ቅድም ውሃ ውስጥ አይደለም የገባኸው፣ በውሃ ውስጥ የነበረው የእግዚአብሔር መንፈስ በኃይል አግኝቶ እንደዛ አይነት ሪያክሽን ሳይ በጣም ደስ ብሎኛል። ጌታ ኢየሱስ ክርስቶስ ክብሩን ይውሰድ። መልካም ስፍራ ነው ያለኸውና ተባረኩል። ቀጣይ ሰው መቀጠል ይችላል። ቀጥል ትችላለሽ። ኖ ኖ፣ ችግር የለም ቀጥ። እኔ መጨረሻ ዛሬ እንግዲህ እግዚአብሔር በሌላ ነገር አሰባስቦናል። እሱም በወንድማችን እንዳልክ ጥምቀት ነውና እግዚአብሔር እሱን ስለረዳው ስላዳነው ስለጠራው ደግሞም ይችን ዕለት በሕይወቱ ማየት ስለሆነለት እግዚአብሔርን እጅግ አድርገን እናመሰግነዋለን። እንዳልክዬ እንኳን ደስ አለክ። ሁላችንም የውሃ ጥምቀት የተጠመቅን ሰዎች ይችን ቀን እናስታውሳለን ብዬ አስባለሁና
ጥምቀት በእኛ በአማኞች ዘንድ ምን አይነት ትርጉም እንዳለው እንዴት አይነት ትርጉም እንዳለው ደግሞ ለወገኖቻችንም በዛው መረዳት ይሆንላቸዋል ይመስላቸዋል። ጥምቀትን የምንቃወም ወይም በጥምቀት የማናምን ይመስላቸዋል አንዳንዶችና በክርስቶስ ኢየሱስ በማመን እንዲሁም ደግሞ በጥምቀት እንደምናምን ሁላቸውም ማየቱ መነ የተጠመቀ ይድናል እንደሚል መጽሐፍ ቅዱስ በክርስቶስ አምነናል ደግሞም የጥምቀትን ስርዓት የምንፈጽም ክርስቲያኖች ነን ማለት ነው። እንኳን ደስ ያላችሁ። እንዳልክ የጸጋ ይብዛልህ። እሱን በማገልገል ለዘላለም የምትኖር ወንድማችን ሁን። እንወድሃለን። ይሄ የቤተሰብ ፍቅር ነውና እንወድሃለን። ደግሞ ስላየኋችሁ በቪዲዮ ደስ ብሎኛል። ዶክተር እየና ቅዱስ ጸጋ ይብዛላችሁ። ዲቦ ጸጋ ይብዛልሽ። ቡካ ቀጢ እሺ፣ ምናልባት ቡካ ካልቻልሽ መቀጠል ትችላል። በትልቁ ሆኖ እንጂ በትልቁ ሆኖ ትንሽ ላይ ሆናችሁ አለ ወንድማችን። አይ ቢኒ ይቀጥል። ሜላን አሳየን። ሀይ ሜላ፣ ስላየኋቸው በጣም ደስ ይለኛል። ቆየኔ አጭር ስለሆነ ልጨርስና እናንተ እንዳልክ ኮንግራቹሌሽን። ምን እያላችሁ ነው? ልቀጥል ቢኒ ይሄድ እንዳልክ አይሰማኝም። እንኳን ደስ ያለ ኮንግራቹሌሽንስ። በጣም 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 ከሚገባ በላይ ደስ ብሎኛል። ከኢለቨን ፒኤም ጀምሮ እስከ ትሪ ኤኤም ድረስ ቁጭ ብዬ የምጠብቀው ጥምቀት ቢግ ዲል ስለሆነ ነው። ቅድም ዶክተር ሻውል እንዳወራው በጣም ቢግ ዲል ስለሆነ ቁጭ ብዬ ጠብቅ ያለሁና ስትጠመቅ አይ ዋዝ ክራይንግ ዘ ሆል ታይም እና እግዚአብሔር ስለረዳህ በጣም ደስ ብሎኛል። ኤንድ ቴንክ ዩ ፎር ሜኪንግ አስ ፓርት ኦፍ ኢት። እና እግዚአብሔር አሁንም ጸጋውን ያብዛልህ። እንደተባለው አገልጋይ ነው የምትሆነው እና ይሄን መንፈስ ይሄን የተቀጣጠለ መንፈስ እግዚአብሔር ስቲል ሞር ይጨምርልህ። አም ሶ ሃፒ አም ኤክስትሪምሊ ኤክስትሪምሊ ሃፒ። እና ለዛሬው ቀን ስለሆንክ ሙሉ ጴንጤ ነኝ ብለሃል ቅድም ሙሉ ጴንጤ ሆነሃል እና አም ሶ ሃፒ አይ ላቭ ዩ። ሀሹ ሀሹ ታይሻይ ሀሹ ጦሰንን ሀጋጋቲ ሲ ታይሻይ አራይ ግባይ አቤት ቅዱስ የእንዳልክ ቪዲዮ ሲጠመቅ ያመለጣችሁ ፋክት ቼክ እና ዲቦራ ሙሉ የእንዳልክን የጥምቀት ቪዲዮ ለቀውታል። እዛ ላይ መመልከት ትችላላችሁ። ፋክት ቼክ እና ዲቦራ ለቀውታል፣ በደንብ አድርጎ ቀርጸውታል። እዛ ላይ መመልከት ትችላላችሁ። ያ ተባረክ ቅዱሴ፣ ጸጋ ይብዛል። ቢኒ መቀጠል ትችላለህ ወንድማችን። እሺ ፖሊዬ፣ በጣም አመሰግናለሁ። ጌታ ባርክ። ሁላችሁም የጌታ ጸጋና ሰላም ይብዛላችሁ። ወንድሜ እንዳልክ እንኳን ጌታ ረዳ፣ እንኳን ደስ ያለ። በዚህ የደስታ ቀን እዚህ ተሰብስበን ያው ደስታውን በመጋራታችን በጣም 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 ደስ ብሎኛል። እድለኞችም አድርገናል። እንግዲህ ተባረክ፣ ጌታ ይባርክ። ያው ይህ ጥምቀት አሁን እዚህ ጋር ቁጭ ብለን የደስታ ምኞት እየገለጥን አይደለም። ለአንዳንዶች የደስታ ምኞት መግለጫ ይመስላል። ይህ የደስታ ምኞት መግለጫ አይደለም። ደስታውን አብሮ መካፈል ነው። እሱ የተሰማውን ደስታ፣ እሱ ያገኘውን ደስታ አብረን መካፈላችን ነው። ይሄም ነው የጥምቀት ምስጢሩ። ቅድም ብለውታል ወንድሞቼ፣ በላይ መላእክትም ይደሰታሉ። እዚህ በምድርም ደግሞ አብረን ያለነው ወንድሞቹና እህቶቹ ከጎኑ ያለን ሁላችን ያሁነ ሜሎሴ ናትካቸውም ከጀርባ ሆኑ ያለበት ድረስ ሄደው ደስታውን ይካፈላሉ እና ደስታውን እየተካፈልን ነው። እኔ ደስ ብሎኛል። እንኳን ጌታ ረዳ፣ እንኳን ለዚህ ቀን ለዚህ ብሩክ ቀን እንኳን እግዚአብሔር አበቃ። ደግሞም ታማኝ ሆነ ከፊት ያለውን ስራ ገና ነው አንተ የተሰራው ስራ ታማኝ ሆነ ከፊት ያለውን ስራ
እግዚአብሔር የሚያስቀጥልህን አንተን በታማኝነት እንድትቀጥል ገና በአንተ ብዙዎች ይድናሉ፣ በአንተ ብዙዎች ወደ ጌታ ይመጣሉ፣ እንደገናም ደግሞ የጥምቀትን ስርዓት ያያሉ ማለት ነው። እና በጣም ብዙ ነገር ነው የሚጠብቅህ። በርታ፣ እግዚአብሔር ከአንተ ጋር ይሁን። እንጸልይልሃለን። የዚህ ቀን የደስታ ተካፋዮች ስላረከን ደግሞ ጌታ አብዝቶ ይባርክህ። ደስ ብሎኛል። ሁላችሁም ተባረኩልኝ። ተባረክ ቢኒ፣ ጸጋ ይብዛልህ። ቡካ መቀጠል ትችላለች። አይ እኔ ፓስተር ካስሽ ካቆመ እሱ ይበልና፣ ፓስተር መኪናውን ካቆም ከአሁን መቀጠል ትችላል። እስከማቆም ድረስ ስለማትጠብቁኝ እንደዚሁ እየነዳሁኝ ላውራ። እንዳልክዬ እንኳን ደስ አለህ። በጣም ኢት ኢዝ አ ዴይ ዘ ቢግ ዴይ እና በጣም በሚገርም ሁኔታ እኔን ራሱ ወደኋላ አስታወስኩኝ። አንተ ኦፊሻል ነው ዛሬ እንደዚህ የተጠመከው። እኛ ጋሽ ከቤ ቤት የሚባል ገንዳ ውስጥ በተደብቀን የተጠመቅ ነው እኛ የዛሬ 30 ምናምን ዓመት አካባቢ ማለት ነው። እና ተደብቀን ነው የተጠመቅ ነው። የዛን ሰዓት ላይ አንዲት ጥምቀት በምትባል ነገር አንዲት ሃይማኖት አንዲት ቤተክርስቲያን በሚባል ነገር ውስጥ ስለነበርን እና ዛሬ እንደዚህ ሴሌብሬት ስታረግ ሳይህ I was just about to cry እና በጣም የሚገርም ነው ይሄ ቀን ለሁላችን በሁላችን ህይወት ውስጥ ያሳለፍነውን ዓለም ስንቀይር የነበረውን ነገር እሱን ያስታውሰናል እና ሜሎሲ እንደዚሁም ሌሎችም እነ ዶክተር ሻውልም ሁላችሁም እነ ኤርሚም መቼስ ያቺ የጥምቀት ሰዓት ምን እንደሆነች ስሜቷ ይገባናል። እና ዛሬ ዓለም ቀይረሃል። ጥምቀት ማለት ልክ እንደ ኖህ መርከብ ማለት ነው። ይሄ መርከቡ ውስጥ ሳይገባ በፊት ውሃው እንዳልመጣ፣ ማንም ሰው ኢየሱስ ውስጥ ሳይገባ በፊት በኢየሱስ ሳይሰወር በፊት ጥምቀት ውስጥ እንዲገባ ምንም አይነት መንገድ የለውም። እና ልክ ኢየሱስ ውስጥ መርከብ ውስጥ የመዳኛ መርከብ ውስጥ ሰው ከገባ በኋላ ነው ያን አሮጌውን ዓለም እግዚአብሔር የተቆጣበትን ዓለም በውሃ እግዚአብሔር ያጠፋው። ያው ደሴም ውሃ ደግሞ በኢየሱስ በመርከቡ ያሉትን ደግሞ ወደ አራራት ተራራ፣ ወደ ቅድስና ተራራ፣ ወደ ከፍታ፣ ወደ ገዥነት፣ ወደ አዲሱ ዓለም የመገለጫ ተራራ የወሰዳቸውና ዛሬ ወደዛ ተራራ ላይ መውጣትህን በይፋ አውጃሃል። እኛም ተራራው ላይ አይተናሃል። ከተራራው ላይ ሆነ አዲሱን ዓለም ደግሞ በመስዋዕት በምስጋና በአገልግሎት ለእግዚአብሔር በሚሆን መለየት ደግሞ ተገልጠህ እናይሃለን። እግዚአብሔር አምላክ አብዝቶ ይባርክህ። በጣም እንወዳሃለን። ሁላችሁንም ወዳችኋለሁኝ። ጸጋ ይብዛላችሁ። ይህ በረከት ደግሞ ላንተ እና ዛሬ ላይ ለተጠመቁት 70 ሰዎች ብቻ ሳይሆን በኢትዮጵያ ምድር ላይ ከኢትዮጵያም ውጭ ባሉ ኢትዮጵያውያን እና ትውልድ ኢትዮጵያውያን ሁሉ ላይ ይሄ የወንጌል ሰደዳት እንዲነድ በኢየሱስ ስም እጸልያለሁ። ሰዎች በክርስቶስ ፍቅር እንዲነዱ ለዚህ ዓለም ሞተው ለእግዚአብሔር ዓለም መነሳት በአዲስ ህይወት ለመመላለስ እንዲወስኑ የመንፈስ ቅዱስ አብርሆት እንዲያገኛቸው ጸልያለሁ። ከዚህ በኋላ እንግዲህ ሌሎች ጥምቀቶች ይቀጥላሉ። ወደ 7 አይነት ጥምቀቶች አሉልህ እንዳልክዬ። አንድ መጽሐፍ ቅዱስ ላይ ወደ 7 አይነት ጥምቀቶች አሉ። ይሄ አንደኛው ነው፣ የዛሬው ጥምቀት የውሃ ጥምቀት እና you can be a part of the local church and በዚህ ዓለም ላይ ላለው ነገር ወስነህ ኖ ሞር ከዚህ በኋላ ከዚህኛው ዓለም አይደለም ወደዛኛው ዓለም ተሻገር ያለው ያልክበት ነው። ከዛ የመከራ ጥምቀት የሚባል አለ እና እሱን ጋዋን ያለበሱ ሰዎችም ጋዋን የለበሱ ሰዎችም የሚያጠምቁህ ማለት ነው። ከዛ ያው የመንፈስ ቅዱስ ጥምቀትም አለልህ የአካሉ ጥምቀት እያለ ከዛ ይቀጥላል ጥምቀቶች እና የመታዘዝ ጥምቀት ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ እንደሚል የመተባበር ይሄ በአንድ ሊደርሺፕ ውስጥ ከሰማይ ሐሳብ ጋር የምትተባበርበት የመተባበር ጥምቀት እንዲህ ያለ ብዙ ጥምቀቶች አሉና ሁሉንም ጨርሰህ ቤኔፊታቸው ሁሉ ላንተ
መልካም በሆነ ፍሬያማ በሚያደርግህ ነገር እንዲሆንልህ ይሄ ጸሎቴም ምኞቴም ነው። ተባረኩ፣ ወዳችኋለሁ፣ ጸጋ ይብዛላችሁ። ተባረክ ፓስተር፣ ጸጋ ይብዛልህ። እኔ ብዙ ምለው የለው፣ ይሄን ሁሉ ላደረገ ለመንፈስ ቅዱስ ክብር ይሁን። ወንድሞች ደግሞ ትጋታችሁን እንደዚህ በማየቴ ደስ ብሎኛል። እናንተም ደስ እንዳላችሁ አምናለሁ። ኤርሚ፣ ሜሎስ፣ ቅዱሴ፣ ዶክተር ሻውል፣ ፓስተር ካሳሁን፣ ሌሎቻችሁም እታች ያላችሁ ወገኖች፣ ይሄ ሁሉ የፍቅር ውጤት ነው። እንዳልክ ስለ ኢየሱስ ሲናገር ሁሌ እያበረታታችሁ ሁሉም ቦታ እየገባችሁ ፍቅር በማሳየታችሁ ነው። ሁላችሁንም በክርስቶስ ፍቅር እንወዳችኋለን። ተባረኩ፣ ደስ ብሎናል። ክብር ሁሉ ለመንፈስ ቅዱስ ይሁን። እንዳልክ ወደ አንተ መለሳል። እሺ፣ እኔ ከማለቴ በፊት ማለት የሚችል እዚህ ያለ አስገርሞኛል መምጣቱ። ሰዓቱም ሳልነግረው ላይቭ ላይ አይተው ነው የመጣው እና ሜላ በጣም ሰው አክባሪ ነው። እስኪ እኔ የተሰማኝ ሌላ ስሜት ነው። አሁን ምን የምነግራችሁ ነገር የለም። አሁን ምን ተሰማ ብትለኝ እኔ አላቅም። እኔ በቃ ጥሌን እቅፍ እንዳደረኩ ነው የማውቀው። እና የሆነ ነገር ውርር ነው ያደረገኝ። ውርር በቃ እንደዚህ አይነት ስሜት ተሰምቶኝ አያውቅም። እና ጌታ ክብሩን ይሰድ። ሜሎስ፣ እሺ። ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ በጣም ደስ ብሎኛል። እንዳልክ ለዚህ ክብር ጌታ ስላበቃ በጣም ደስ ብሎኛል። ደግሞም ምስክር ሆናል ብዬ አስባለሁ በላይቭ ለብዙ ሰዎች ጥምቀትን አትቀበሉም ለሚሉን ሰዎች፣ በጥምቀት አታምኑም ለሚሉ፣ አትጠመቁም ብሎ ለሚያስቡ ሰዎች ዛሬ ላይቭ ላይ እንደምንጠመቅ ጥምቀትን ደግሞ እንደምናከብር አሳይታል ማለት ነው። በልዩ ሁኔታ አሁን የጥምቀት ክንዋኔ ለመጠመቅ አልጓጓም አይደል? አዎ፣ ሁላችንም ጋራ የነበረው ስሜት እንደዛ ነበር እና ጥምቀትን እጅግ እንወዳለን፣ ጥምቀት እናከብራለን። መጽሐፉ የማይለውን ብቻ ግን አንልም ነው እኛ እያልን ያለ ነው እንጂ ጥምቀትን በጣም ነው የምናከብረው። እኔም ስጠመቅ የነበረውን ፊሊንግ ስለማቅ፣ መንፈስ ቅዱስ በምን አይነት መንገድ ይሰራ እንደነበር ስለማቅ ጥምቀትን አክባሪዎች ነን ማለት ነው። ግን የዘላለም ሕይወት የሰጠን ከሞት ወደ ሕይወት ያሻገረን ከኩነኔ ወደ ጽድቅ ያመጣን ኢየሱስ ክርስቶስ ነው፣ የመስቀሉ ስራ ነው። ስለዚህ እዚህ ያለው እንዳልክ ይህን ጌታ አምኖ በዚህ ጌታ የዘላለም ሕይወትን አግኝቶ ደግሞም ለዓለም ምስክር ለመሆን ተጠምቋል ማለት ነው። እንግዲህ ያልመጣችሁ እዚህ ቀረባችሁ ቀረባችሁ እዚህ ያልተገኛችሁ ሰዎች በጣም ጥሩ ጊዜ እያሳለፍን ነው፣ ደግሞ እናሳልፋለን። የአብ ፍቃድ፣ የአብ እቅድ በክርስቶስ ኢየሱስ ዓለምን መጠቅለል ነው። ስለዚህ ምንም ማድረግ አይቻልም ማለት ባትቃወሙት ይህን ስም ይሻላችኋል፣ ይህን ስም ባትገፉት ይሻላችኋል። ምክንያቱም ዞራችሁ ዞራችሁ ይኸው መምጣታችሁ አይቀርም መምጣታችሁ አይቀርም እና መምጣታችሁ ለማይቀር ጉዳይ እንደው ጊዜያችሁን እድሜያችሁን አትጨርሱ ማለት ፈልጋለሁ። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለሙ ያው ነው፣ እርሱ ብቻ ያድናል። ወዳችኋለሁ። ለበረከቱ ነው። አሜን። ቴንክ ዩ ሜላ፣ ደስ ብሎኛል ስለመጣ። እንግዲህ ዛሬ ልደቴ ነው። አሁን መንፈሳዊ ልደቴ ዛሬ ነው። ለዓለም ከተወለድኩ 30 ዓመት ቢሆንም ለክርስቶስ ዛሬ ነው የተወለድኩት። ገና አንድ ዓመቴ ነው። ሻማ ታበራላችሁ ማታ ማለት ነው። ምናልባት እግዚአብሔር ከፈቀደ ፓስተር ተከስተ ዘማሪ ፓስተር ተከስተን ማታ ልጋብዘው እችላለሁ፣ ጌታ ፈቃዱ ከሆነ ቢረዳን እና በህይወት ብንኖር። እኔማ ዛሬ ራሱ ጌታ ቢጠራኝ ደስተኛ ነኝ። አሁን ብሄድ ምንም እዚህ ችን ደስታ እዛው ባጣጥማት ነው የሚሻለኝ እና በጣም ደስ ይላል ስሜቱ። በጣም አንዳንዶች በቃ ይኸው አንድ ወር አይቆይም 15 ቀን እያሉ ዘላለማችንን ነው የምንቆየው ከዚህ በኋላ። ብዙዎች ወደኋላ የተመለሱ ስላልተጠመቁ ነው። የተጠመቀ ሰው ደግሞ አይመለስም። ባይዞ አንዴ ውሃ ውስጥ ተነክሮ የወጣ ሰው አይመለስም እና ዓለም እንዲያይ ነው የፈለግኩት። ዓለም እንዲያይ ነው። አንደኛ ስጠጣ ነው የምታየው፣ ከዚህ በፊት ስጨፍር ነው የምታየው። አሁን ደግሞ ስጠመቀ ስድን ማየት አለበት። ይሄ ሰው ፕራክቲካሊ ለውጥ እንዳለ ሰው ማየት አለበት። አሁን ኢየሱስ ጌታ ነው ብለን ከመስበክ በላይ በህይወት ክርስቶስን ወደዚህ አሁን ብዙዎች አሉ ቴክስት ያደርጉልኝ። በጣም በጌታ ሆነዋል እኮ ለመሆን የሚፈልጉ አሉ፣ የሆኑ አሉ። ግን የሰውን ምላስ የቤተሰብ ምላስ ፈርተው ያልተጠመቁ ነበሩ፣ ተደብቀው ያሉ። በእርግጠኝነት ይመጣሉ። በእርግጠኝ ድፍረት ነው የምንሆነው እና
እዚህ ላላችሁ ሰዎች አንድ ሁለት እያላችሁ እግሮቻችሁ ወደኋላ የተሳባችሁ ሰዎች ግድ የላችሁ፣ ማንም ህይወታችሁን አይኖርም። የዘላለም ህይወት ላይ ስትወስኑ እንዳታማክሩ ማንንም። እኔ አሁን አንዳንዱ ሳትነግረኝ ያለ ሰው አለ። እንዴት ነው ማማክር? የነብስ ጉዳይ ላይ ልምዶ ማማ እድርና ዕቁብ አይደለም የገባሁት። ነብሴን አስይዤ ወደማመልከው ኢየሱስ ነው የመጣሁት። እና ሳትነግረኝ የሚሉ ሰዎችም ሊኖሩ ስለሚችሉ ምንም የምናማክራችሁ ነገር የለም። ይሄ ከመንፈስ ቅዱስ ጋር በልብ ተግባቦት ውስጥ የሚወሰን ማህበረሰብ፣ ጎረቤት፣ ቤተሰብ፣ እናት፣ አባት፣ የስራ ባልደረባ ምናምን ምንም ነው ወደኋላ ሳትል የምትወስነው። ስለዚህ ወስኑ። ሜላ እንዳለው አሁን ደግሞ ነካክቸው እኮ ነው ባይዘወይ ብዙ ሰው ያልተረዳው ነካካሁት። የሆነ ጊዜ እናንተ እነ ቅዱስ ጋር እየገባው ኢየሱስ ኢየሱስ ያልኩ ነካካው። በቃ አሁን እዛ ጋር አሉ ማቃቸው እህት ወንድሞች ኢየሱስን የነካኩ ግድ የላችሁም፣ ይመጣሉ። አይቆዩ፣ የጊዜ ጉዳይ ነው። በጣም እንደውም ሰሞኑን ስም አልጠራም እንጂ በጣም በሰሞኑ ጌታን ይቀበሏል። ጌታ ፊት ነው የምነግራት እና ኢየሱስ ጌታ ነው። ኢየሱስ ከነካካው በኋላ ወደ ኋላ መሄድ አትችልም። ታች በጣም ብዙ ሰው እየጠበቀኝ ነው። በጣም ከከባድ ማታ እንገናኛለን ብዬ አስባለሁ። ዶክተር ሻውል በጣም ነው የማመሰግነው። እጅህ አለበት ለዚህ ቀን ለፍተሃል። እንደገና ገስት ስልክም አስገብተሃል። እድል ሰጥተሃል ኢየሱስ እንድል አነካክታችሁኛል። ጌታ ይባርክ። ቢኒዬ ጸጋ ይብዛለ ወዳለሁ። ፓስተር ካስሽ ዛሬ ነው ያየሁት እኔ ላይ ብላይ ከዚህ በኋላ እንደማጠፋ እርግጠኛ ነኝ። ዲቦራ ኢየሱስ የሰጠኝ የመጽሐፍ ቅዱሷ ማርታ ወይም ደግሞ ኖርማላ ዲቦራ ነች። ጣሊያን ሄዳለች እንደምንም ሸኝታ ናት። ለገንዘባ ዋትን ቢሆን ጌታ ይባርክሽ እህትነት። ቅዱስ እጅ አለበት ግባ። ስለ ኢየሱስ አውራ እያልክ አስወርተ ይኸው እንዳለ ዳርገ አንተም እጅ አለበት። ጌታ ይባርክ። ኤርሚዬ እንዴት እኮ እንደምወደው ኤርሚያስም ኤርሚ ጌታ አብዝቶ ይባርክ። ጤናህም እንደሚመለስ እርግጠኛ ነን። እግዚአብሔር ፈውስ ያርግልህ፣ ልጆችን ቤተሰቦችን ይጠብቅልህ። አንተም እጅ አለበት እዚህ ውስጥ ሁላችሁም እጅ አለባችሁ። እዚህ የሌሉ ወንድሞች አሉ እና አቤላ ቡና እነ አማንሻለ ሁሉም ያኔ ስለ ክርስቶስ ገብተን ስናወራ እጃቸው አለበት እንዳልክ እዚህ ህይወት ላይ እንዲመጣ ዛሬ የተፈጠረው ክፍተት በኢየሱስም ይሞላል። እጃቸው አለበት። ላመሰግናቸው እወዳለሁ። እነሱ በጣም ብዙዎች አሉ። በጣም ብዙ ሜሎስ፣ ዳኒ፣ ብሩኬ በጣም በጣም ብዙዎች አሉ እና ጌታ ይባርካችሁ። ጳውሎስ ያው ሰሞኑን ይጠመቃል። እኔ እያስተማርኩት ነው። ደህንነት ትጨርሳለህ። በደንብ ተከታተል። ቴሌግራም ላይ እየገባህ አይደለም። ልጆቹ መንተና የተው እየቀሩ ነው። አቴንዳርግ ቡካ ያው እህት ነች። በወላይትኛ ቅድም መርቂያታለሁ። በወላይትኛ አጋንንት ማስወጣት ነው ቀላል። በወላይትኛ መጸለይ ትንሽ ይከብዳል እና በወላይትኛ መመረቅ ጥሩ ነው። ተባረኪ። እወድሻለሁ። በውስጥ እደውልሻለሁ። ሁላችሁንም ወዳችኋለሁ። ታች በጣም እየጠበቁኝ ነው ሰዎች። ውድድ ነው ማድረጋችሁ። ማታ ያለ እንዳልክ ዲቤት ገባለሁ። ግጥም አድርጌ በል ወዳችኋለሁ። ተባረ ዶክተር። ቆይ እንዳትሄድ እንጂ እንዴ። ታች በጣም ብዙ ሰው የጠበቀ ደግሞ ለመጠበቅ እንዳልክ በደንብ ማስጠበቅ አለብህ። ዛሬ ቀን እኮ ነው። አይ ማታ በሰፊው እንዳለ ንገራቸው። በሰፊው ነው ያለ ማታ እንዳልክ። ዛሬ በጣም በጣም ደስታችን ብዙ ነው። ኮክዬ ደውላልኝ ነበረና ደስታዋን ለመግለጥ ከታች እየጻፈች ነው ብዙ ያለችው እና እሱን ልነግርህ ነው። ጠፊዋን ዓለም ተለይቼ ለዘላለም ተሰናብቼ የሚሞተው ተለውጦ የማይሞተውን ኢየሱስን ለብሶ እያልን ነበር የምንዘምረው ጥምቀት ላይ። ጠፊዋን ዓለም እንግዲህ ተሰናብተናታል። ኢየሱስ ክርስቶስን ለብሰን ለዘላለም በክብር ልንቀበለው በጥምቀት ደግሞ እንዲህ ባለ ክብር እግዚአብሔር ስለረዳ በቃ ስላልቀደመህ ዲያብሎስ ኢየሱስ ስለቀደመ ለእኛ በጣም ደስታችን ብዙ ነው። ይሄ የምንመሰክርበት በጣም የተቀደሰ ስርዓት ነው። ሰዎች ሁሉ እንዲያውቁ የምንፈልገው እንዳልክ ፐብሊክሊ የተጠመቀው በአዲስ ኪዳን የመጀመሪያዎቹ ዘመናት ይደረግ እንደነበረው በህዝብ ፊት ነው የሚደረገው። የህዝብ ፊት ደግሞ ዛሬ ቲክቶክ ነው የሆነው። እንግዲህ በህዝብ ፊት ይሄ ይሆኗል። ክብር ለእግዚአብሔር ብቻ ይሁን። ተባረኩ። ይህንን ለማለት ነው። በኋላ ከቻልኩ ጆይን አደርግሃለሁ።
ዶክተር እየተባረክ እየተባረክ ወይ ወይ የኔ ሀሳብ ምን መሰለህ፣ እንትን ከሚል ይሄ ሁሉ ሰው ከሚበታ አንተ ስትወጣ አንተ ውረድ አግኛቸው፣ ግን አንዳቸው ቤታቸው ይክፈቱና በዚያው አጋጣሚ ወንጌል እንዲደርሰው የሚፈልግ ወደ ጌታ የሚመጣ ሰው ይኖራል እና እሱን አድቫንቴጅ ብንጠቀም ጋ ወሻ ወጋ ይሄ ሁሉ ሰው እዛ እንዲመጣና ስለዚህ ሁኔታ እያወራን እንድንቆይ በቃ ጆይን ማድረግ ይችላለሁ። የራሴ ነው እንደፈለግኩ ማድረግ ማልችለው እንጂ ጆይን ማድረግ ይችላለሁ። ወንጌል አማኝ በመምሰል ስለሚጠልፏችሁ ከመንገድ ላይ፣ ስለዚህ ይህንን ጌታ መቀበል የምትፈልጉ ወደ ዘላለም ሕይወት መምጣት የምትፈልጉ ሰዎች ወደ ኢንቦክስ በመግባት እኔንም ኤርሚንም እዚህ ጋር ያሉ አገልጋዮችንም እነ ዶክተርንም ጭምር ማግኘት ትችላላችሁ ማለት ነው። ጌታ ኢየሱስ ክርስቶስ ሁላችሁንም ይባርካችሁ። ወስኑ። ምንም የሚመጣ ነገር የለም። ስድብ ቢሆን ትችት ቢሆን ያንን ሊያስችል የሚችል የእግዚአብሔር ጸጋ ስለሚገለጥ የእግዚአብሔር ጸጋ ሁሉን እንድትችሉ እንድትቋቋሙ ስለሚያደርጋችሁ አትፍሩ፣ አትደንግጡ። በተቃዋሚዎች አንዳች አትደንግጡ። በህይወታችሁ ውስጥ ለምትወስኑት ውሳኔ የመጨረሻው በህይወታችሁ ላይ የምትወስኑት ውሳኔ የጌታ ኢየሱስ ክርስቶስን አዳኝነት በህይወታችሁ ላይ ማወጅ ነው። እንግዲህ ወንድማችን በብዙ ማዕበል ውስጥ በብዙ ትችት በብዙ ስድብ ብዙ ነገሮችን ጠግቦ እንደምንም ብሎ ወሰነ። የጌታ ጸጋም ረዳው። ይኸው ዛሬ በሚገርም ደስታ በሚገርም መፍለቅለቅ ውስጥ ሆኖ ከውስጡ ነቅሎ የወጣ የእግዚአብሔር መንፈስ ወይም ደስታ በፊቱ ላይ ሲገለጥ አይታችኋል። ስለዚህ መወሰን ያልቻላችሁ ሰዎች እንድትወስኑ እንጋብዛችኋለን። ኢየሱስ ክርስቶስ እርሱ የህይወታችን አዳኝና ጌታ ነው። መዳን በሌላ በማንም የለም። እረፍት ነው እሱ፣ ሰላም ነው እርሱ፣ የልብ መረጋጋት ነው እሱ። የምሬን ነው የምላችሁ፣ የቀመሰ ያውቀዋልና። ወዳጆቼ ይሄንን መወሰን የምትፈልጉ እኔ ከ30 ደቂቃ በኋላ ፕሮግራም ስላለን ተከታታይ ፕሮግራም ስላለን ላይቭ ከፍታለሁ። ድንገት እነ ኤርሚም ከመጡ የሚችሉ ሰዎች ከመጡ በዛ ላይ ፕሮግራማችንን እንቀጥላለን ማለት ነው። ኤርሚ ትችላለህ እንዴ? ከ30 ደቂቃ በኋላ እገባለሁ እኔ። ኦኬ ኦኬ እሺ። እኛ የጀመርነው ፕሮግራም አለ፣ ትላንትም አይቻለሁ መታይተ ነበረ። እሱን ሁለተኛ ቀናችን ነው፣ እዛ ላይ እንቀጥላለን። ፖሊ እሱን ማሳሰቢያውን ማስታወቂያውን ነገራቸውና እንገናኛለን። እነ የገቡ ልጆችም ከአንተ ኋላ ከዛ እነ ዕብራዊትም የሚያወሩ ሀሳባቸውን ፖል አለ አልሰማውም ነበር። ግን ፕሮግራማችንን ንገራቸው። ኦኬ ኦኬ። 9 ሰዓት ላይ ቅዱስ ጋር ትላንት የተጀመረ ትምህርት አለ። ሶ እንዳትቀሩ፣ በኢትዮጵያ አቆጣጠር ማለት ነው። ቅዱስ ጋር ማታ ደግሞ የዮሐንስ ወንጌል ጥናት ቅዳሜና እሁድ ሁሌም እናደርጋለን። ሶ እዛ ላይ እንድትገኙ ስንል በክርስቶስ ፍቅር እንጠይቃቸዋለን። ተባረኩ። ዕብራዊት አሁን ነው የገባሽው? አንቺም ቀጤ አልተናገርሽም።